እቴጌጣይቱ ብጡል ብርሃን ዘኢትዮጵያ የዳግማዊ አጼ ምኒልክ ባለቤትና በአድዋ ጦርነት ከነበሩ የጦር አዛዦች አንዷ ነበሩ። እቴጌጣይቱ ከአባታቸው ከደጃዝማች ብጡልና ከእናታቸው ወይዘሮ ዮብዳር እንደ ኢትዮጵያን አቆጣጠር በነሐሴ 12 ቀን 1832 ዓ.ም በጎንደር ውስጥ በደብረ ታቦር ከተማ ተወለዱ። የታሪክ ምንጮች እንደሚጠቁሙት ከሆነ እቴጌጣይቱ በአባታቸው ከጎንደርና ከወሎ በእናታቸው ከጎጃም የሚወለዱ ሲሆን በሀገራችን የነገስታት ሚስቶች ታሪክ የራሳቸውን ዘመን ተሻጋሪ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ብሎም ወታደራዊ አሻራዎችን በደማቅ ጽፈው ያለፉ ብርቅ የኢትዮጵያ ንግስት ናቸው። በዚህም ምክንያት እቴጌጣይቱ በኢትዮጵያ ታሪክ የጎላ ስፍራ ካላቸው እጅግ ጥቂት እንስት መሪዎች መካከል በግንባር ቀደምትነት የሚጠሩ ናቸው። ለዚህ ዋናው ምክንያት ዳግማዊ አጼ ምኒልክን በህግ ጋብቻ ካገቡ በኋላ በዘመናዊ ኢትዮጵያ ፖለቲካ አስተዳደርና ስልጣኔ ያበረከቱት አስተዋጽኦ ነው። ከበርካታ አስተዋጽኦቻቸው ጥቂቱ የሚከተሉት ናቸው። የአጼ ምኒልክ አስተዳደር እንዲመቻችና ስልጣናቸው እንዲጠናከር አስተዋጽኦ ማድረግ። እቴጌጣይቱ በአጼ ምኒልክ ዘመነ መንግስት በፖለቲካና አስተዳደር ጉዳዮች ከምኒልክ ጎን ሆነው በሁሉም አይነት ጉዳይ ውሳኔዎችና ምክር ይሳተፉ ነበር። በኢትዮጵያ ታሪክ የእርሳቸውን አይነት የፖለቲካ ቦታ ከነበራቸው ንስ በእጅጉ የሚለዩትም በአስተዳደርና በፖለቲካ በነበራቸው የላቀ ድርሻ ነው። እቴጌጣይቱ በፖለቲካዊ ህይወታቸው የሰመረ ስራ ሰርተዋል ተብሎ ከሚነገርላቸው አንዱ የተራራቁትን ወገኖች በፖለቲካ ጋብቻ ለማቀራረብ ያደረጉት ጥረት ነው። ነጋድራስ ገብረሕይወት ባይከዳኝ ከጻፉት ታሪክ ለመረዳት እንደሚቻለው የሸዋ መኳንንት የሰሜኑን ወገን እንደ ዳር ሀገር በመቁጠር ከሀገራዊ ጉዳይ ሁሉ የማራቅና ብቻቸውን የመወሰን አዝማሚያ ይታይባቸው ነበር። ይህ ድርጊት ውሎ ካደረ በሸዋና በሰሜኖች መካከል ደም አፋሳሽ ጸብ ውስጥ ሊያስገባቸው ይችላል ብሎ የገመቱት እቴጌጣይቱ የጎንደርን፣ የጎጃምን፣ የወሎንና የትግራይን መኳንንት ከሸዋ መኳንንትና ወይዛዝርት ጋር እያጋቡ ማስተሳሰር ቀጠሉ። የተጣሉትንም እርቅ ፈጽመው በጋብቻ እንዲተሳሰሩ በማድረግ በሀገሪቱ ዘላቂ ሰላም እንዲሰፍን አድርገዋል። እቴጌጣይቱ የዳግማዊ አጼ ምኒልክ ባለቤት ብቻ አልነበሩም። በተለያየ ፖለቲካ፣ ዲፕሎማሲያዊና ወታደራዊ ውሳኔዎች ላይ ተጽዕኖ ፈጣሪ ሴት ሆነው አልፏል። የታሪክ ምሁሮች እንደሚሉት ጣይቱ ከምኒልክ እኩል ውሳኔዎችን የወስኑና በሳል ሴት እንደነበሩ ይነገራል። የአዲስ አበባ መቆርቆር። እስቲ ስለ ሴት ልጆችና ስለ ወጣት አጼ ምኒልክ ከመቅደላ አምባ አምልጠው ሸዋ ከገቡ በኋላ መቀመጫ ከተማቸውንና የአስተዳደር ማዕከላቸውን ከቦታ ቦታ ሲቀይሩ ነበር። መጀመሪያ አንኮበር፣ ቀጥሎ ወረይሉ፣ ከዚያም ልሼ ደብረ ብርሃን አጠገብ ማለት ነው መቀመጫ ከተማቸውና የአስተዳደር ማዕከላቸው ነበሩ። ከ1873 እስከ 1875 ዓመተ ምህረት ደግሞ መናገሻ ሆለታና ፉሪ እንደ ጊዜ ማዕከሉን አገልግሏል። ከ1875 በኋላ እንጦጦን ከተማቸውና የአስተዳደር ማዕከላቸው አድርገዋል። እቴጌጣይቱ ከእንጦጦ እየወረዱ ፍሏ አጠገብ ድንኳን እያስተከሉ ሳምንትም ሁለት ሳምንትም ይነከሩ ነበር። ፍል ውሃ ለመነከር በተደጋጋሚ ከእንጦጦ በመውረዳቸው ምክንያት በህዳር 1878 ዓመተ ምህረት አጼ ምኒልክ ወደ ሐረርጌ በዘመቱበት አጋጣሚ አሁን ታላቁ ቤተ መንግስት በሚገኝበት ቦታ ቤት እንዲሰራና አዲስ ከተማ እንዲቆረቆር ትእዛዝ ሰጡ። በዚህ መሰረት አዲስ አበባ ብለው ራሳቸው የሰየሙት ከተማ ከእንጦጦ ግርጌ ተመሰረተ። ምኒልክም ከሐረርጌ ዘመቻ ሲመለሱ የእቴጌን ሀሳብ ተቀብለው የቤተ መንግስት ስራው እንዲፋጠን አደረጉ። የቅድመ አድዋ የዲፕሎማሲ አስተዋጽኦ።
በኢትዮጵያ መንግስትና በኢጣሊያ መንግስት መካከል በውጫሌ ውል አንቀጽ 17 ትርጓሜ በተነሳ ለመግባባትና የዲፕሎማሲ ውዝግብ ከአጼ ምኒልክ ይልቅ እቴጌ ጣይቱ የጎላ ሚና ነበራቸው። በወቅቱ ጣሊያኖች በኢትዮጵያ ላይ የሚከተሏቸው ፖሊሲዎች ሁለት ነበሩ። አንደኛ፣ በሰሜን ኢትዮጵያ በተለይም በትግራይ የሚገኙ መሳፍንትና ባላባቶችን ምኒልክን እንዲከዱ ማድረግ። ሁለተኛ፣ ማሳመን። ይህም ማለት በመሃል ኢትዮጵያ ያሉትን የመንግስት ታላላቅ ሰዎችን በተለይም አጼ ምኒልክ፣ ራስ መኮንን እና እቴጌ ጣይቱ የውጫሌን ውል ያለምንም ማስተካከያ እንዲቀበሉ ማሳመን ነው። ጣሊያኖች በሚከተሉትና በተደጋጋሚ ባደረጉት የማሳመን ፖሊሲ ጥረት ለኢጣሊያ መንግስት ተወካይ ለኮንት ፔትሮ አንቶኖሊ የስብከትና የማስፈራሪያ እንዲሁም የሽንገላ ዲፕሎማሲ አክሮባት አልበገር ያሉትና ከአጼ ምኒልክም ሆነ ከራስ መኮንን የበለጠ ጠንክረው የተከራከሩት እቴጌ ጣይቱ ነበሩ። ለውጫሌ ውል ሙሉ ለሙሉ መሰረዝ ዋነኛ ተከራካሪም እቴጌ ጣይቱ ናቸው። በአድዋ ዘመቻ ለዘመቻው መሳካትና ለዋናው ድል ያደረጉት አስተዋጽኦ። በአድዋ ዘመቻ ወቅት የእቴጌ ጣይቱ ዋና የስራ ድርሻ የሰራዊትን ስንቅ ማሰናዳት ነበር። ወቅቱ በአብዛኛው የሰሜኑ የኢትዮጵያ ክፍል ረሃብና ድርቅ የነበረበት በመሆኑ እንዲሁም የአባ ደስታ በሽታ የቅንድ ከብቱን ስለፈጀው ለሚዘምተው ሰራዊት ስንቅ ማደራጀት ከባድ ነበር። እቴጌ ጣይቱ በየአካባቢው ያሉ የስጋ ዘመዶቻቸውን በመጠቀም ለሰራዊቱ ስንቅ የሚሆን እህል መጀመሪያ ወረይሉ እንዲከማች አደረጉ። ቀጥሎም ይህ ስንቅ የሚጓጓዝበትን መንገድ አመቻችተው እስከ አድዋ ድረስ በልክና በሚበቃ መልኩ ለሰራዊቱ እንዲደርስ ያደርጉ ነበር። ስንቅ ባነሰ ጊዜም ሰሜን ጎንደር ያሉ ዘመዶቻቸው ይዞ እንዲመጡ ያደርጉ ነበር። የመቀሌው ከበባ በድል እንዲጠናቀቅ ከፍተኛ አስተዋጽኦ ያደረጉትም እቴጌ ጣይቱ ናቸው። የጣሊያን ወታደሮች አሁን መቀሌ እንዳ ኢየሱስ ላይ ፎርቶ ዲ ጋሊያኖ የሚባለው ቦታ መሽገው ለሁለት ሳምንት የኢትዮጵያን ጦር አላስጠጉም ነበር። እቴጌ ጣይቱ ባመጡት ብልሃትና በራሳቸው ከሚመራውና ከሚታዘው ጦር ምርጥ ተዋጊዎችን በሌሊት ልከው ጣሊያኖች የሚጠቀሙበትን ከምሽጋቸው በስተደቡብ ያለውን ማይሸንት የተባለውን ምንጭ በኢትዮጵያውያን እጅ እንዲገባ አድርጓል። ይህ ወታደራዊ እርምጃ በጣሊያኖች ዘንድ ከፍተኛ የውሃ ችግር በመፍጠሩ ጣሊያኖች ምሽጋቸውን ለቀው እንዲሄዱ አስገድዷቸዋል። እቴጌ ጣይቱ ብጡል ጣሊያኖች በተሸነፉበትና በድል በተጠናቀቀው የአድዋ ጦርነት በነበራቸው ሚናም ይታወቃሉ። እሳቸውም ኢትዮጵያን ቅኝ ግዛት ለማድረግ የሞከረውን የጣሊያን ጦር ለመዋጋት በስራቸው 5000 እግረኛ እና 600 ፈረሰኞችን አሰልፈው ተዋግተው ድል አድርገዋል። በዋናው የአድዋ ጦርነት ቀን እቴጌ ጣይቱ የሚመሩት ጦር በውጊያ ከመሳተፉ ባሻገር የሚቆጣጠራቸው የስራ ቤት ሴቶች ውሃ በማቅረብ ቁስለኛ በማንሳትና በማከብ ከፍተኛ አስተዋጽኦ አድርገዋል። ጦርነቱ በብዙ ቦታዎች በመደረጉ አንዱን ክፍል የጣሊያን ጦር አሸንፎ የሚመጣውን ጦር እንዲሁም የደከመውን አይዞ በርታ ውጊያው አላለቀም ንጉሱም አልተመለሱም እያሉ ሲያበረታቱ ውለዋል። የታሪክ ድርሳናት እንደሚገልጹት የአድዋ ጦርነት ጀግኖች እንስት እቴጌ ጣይቱና አዝማሪ ጻድቄ ነበሩ ይላሉ። የዘመናዊ ትምህርት አስተዋጽኦ። እቴጌ ጣይቱ በውጫሌ ውል ምክንያት በአስተርጓሚ ሲደረግ የነበረውን ችግር በመገንዘብ ኢትዮጵያውያን ወደ ውጭ ሀገር ሄደው ቋንቋና ጥበብ እንዲማሩ አጼ ምኒልክን የወተውቱ ነበር። ይህም ውትወታ ፍሬ አፍርቶ በርካታ ኢትዮጵያውያን ወደ ተለያዩ የአውሮፓ ሀገሮች ተልከው የአውሮፓን ጥበብ በተለይም ቋንቋ እንዲማሩ እቴጌ ጣይቱ ግንባር ቀደም ሚና ተጫውተዋል። ዘመናዊ ሆቴል እንዲቋቋም ማድረጋቸው። እቴጌ ጣይቱ የመጀመሪያውን ዘመናዊ ሆቴል መስራችም እርሳቸው ናቸው። እቴጌ ጣይቱ ኢትዮጵያን መሳፍንትን፣ ባላባቶችንና ተራውን ሕዝብ በግብራቸውና በድግሳቸው ሁል ጊዜም እንዳስደሰቱት ነው።
ይሁን እንጂ የአውሮፓውያን እንግዶች በዛት እየጨመረ ሲመጣ ለነሱ የሚሆን የግብር ምግብ ማዘጋጀት አስቸጋሪ የሆነ መጣ። ይህም በአመጋገብ ባህልነት የተነሳ ነው። ስለሆነም ለአውሮፓውያን ወይም ለፈረንጆቹ እንደ ባህላቸውና እንደ አመላቸው ምግብና መጠጥ የሚቀርብበት ቤት ወይም ሆቴል እንዲሰራ ሀሳብ አፍልቀው ጣይቱ ብጡል ተብሎ በስማቸው የሚጠራ ሆቴል ተከፈተ። ስለሆነም ለአውሮፓውያን ወይም ለፈረንጆቹ እንደ ባህላቸውና እንደ አመላቸው ምግብና መጠጥ የሚቀርብበት ቤት ወይም ሆቴል እንዲሰራ ሀሳብ አፍልቀው ጣይቱ ተብሎ በስማቸው የሚጠራ ሆቴል ተከፈተ። እና ክራስ ፕሮቲ እንደጻፉት ዴጌ ጣይቱ የባልትና ሙያንና የሽመናን ጥበብም ለቤተ መንግስቱ ስራ ቤቶች በማስተማር ግንባር ቀደም ነበሩ። ዘመናዊ ወፍጮ ዴጌ ጣይቱ ዘመናዊ የእህል ወፍጮ ወደ አገራችን እንዲገባ አስተዋጽኦ አድርጓል። ለግብር የሚሆን እህልን መፍጨት ከፍተኛ የሰው ኃይልና ጊዜ ይወስድ ስለነበር አጼ ምኒልክን ዘመናዊ የእህል ወፍጮ ወደ አገራችን ገብቶ ስራ እንዲጀምር በመወትወት አስፈጽመዋቸዋል። ዘመናዊ የውሃ መዘውር የአጼ ምኒልክ ቤተ መንግስት ከፍተኛ የውሃ ፍጆታ ነበረው። በተለይም ለስራ ቤቱ የዕለት ተግባር ብዙ ውሃ ያስፈልጋል። በመሆኑም ውሃ ከወንዝና ከምንጭ በሰው ኃይል በእንስራ ከማስቀዳት ዘመናዊ የውሃ መዘውር እንዲገባና ውሃ በቧንቧ ወደ ተፈለገው ክፍል እንዲሄድ ሀሳቡን ለምኒልክ አቅርበው አስተግብረውታል። እቴጌ ጣይቱ ከሌሎች ንስት መሪዎች ምን ይለያቸዋል? እቴጌ ጣይቱ ማንበብና መጻፍ ይችሉ እንደነበር ይነገራል። ከዚህም ሌላ የሰንጠረዥ ጨዋታ ወይም ቼዝ መጫወት እንደሚወዱና በገና እንደሚደረድሩና ሙዚቃ እንደሚወዱ ይነገራል። እቴጌ ጣይቱ ብርሃን ዘኢትዮጵያ የሚል የራሳቸው ማህተም ነበራቸው። ከእርሳቸው በፊት የነበሩ እቴጌዎች የግል ማህተም አልነበራቸውም። ከዳግማዊ አጼ ምኒልክ ሞት በኋላ ምን ተፈጠረ? ዳግማዊ አጼ ምኒልክ በ1902 ዓመተ ምህረት ክፉኛ ሲታመሙ እቴጌ ጣይቱ አብዛኛውን ሀገሪቱን የመምራት ሚና ተጫውተዋል። ከሆነ ጊዜ በኋላ ግን ተቀናቃኞቻቸው እቴጌ ጣይቱ ስልጣን እንዲለቁ ግፊት አድርገውባቸዋል። አንዳንድ የታሪክ ምሁራን እንደሚሉት ይህ የሆነው እቴጌይቱ በቤተ መንግስቱ ውስጥ ከፍተኛ ስልጣን በመቆጣጠራቸው ነው። ዳግማዊ አጼ ምኒልክ በ1906 ዓመተ ምህረት ሲሞቱም ጣይቱ ከዋና ቤተ መንግስት እንዲወጡ ተገደዋል። ከጥር ወር 1910 ዓመተ ምህረት አንስቶ እንደዋዛ የጀመራቸው መምጠናባቸውና የካቲት 4 ቀን 1910 ዓመተ ምህረት ሌሊት ከዚህ ዓለም በሞት ተለዩ። የማረፋቸው ዜና እንደተሰማ በቤተ መንግስቱ 25 ጊዜ መድፍ ተተኮሰ። አዲስ አበባ ያሉት መኳንንት በልዑል አልጋ ወራሽ ተፈሪ መኮንን የሚመራ የጦር ሰራዊት ከነሙሉ ትጥቁ ተሰልፎና የአዲስ አበባ ህዝብ ግልብጥ ብሎ ወደ እንጦጦ ማርያም በመውጣት ስርዓተ ቀብራቸው እጅግ በደመቀ ሁኔታ ተፈጸመ። በዕለቱም ከተገጠመላቸው የለቅሶ ግጥም አንዱ እንዲህ የሚል ነበር። የኢትዮጵያ ብርሃን እቴጌ ጣይቱ ስትታኮስ ውላ አድዋ ጦርነትም ታምራት አሳየች ግሩም ድንቅ የሆነ ያ ሁሉ ቁስለኛ በጥለው አዳነ።